ሰላም ሰላም። የመኪኖች ዋጋ በከፍተኛ ሁኔታ መቀነሱን ሪፖርተር ጋዜጣ አስነብቦ ነበር። ሪፖርተር ጋዜጣ ይዞት በወጣው መረጃ መሰረት የመኪኖች ዋጋ እስከ 600 ሺህ ብር ቅናሽ አሳይቷል። እውን የመኪኖች ዋጋ ቀንሷል? ለመሆኑ የትኞቹ መኪናዎች ናቸው ዋጋቸው የቀነሰው? ውድ የአዲስ ቢዝነስ ቤተሰቦች እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። እንደተለመደው ሁሉ ለዛሬም አዲስ መረጃ ይዘንላችሁ መጥተናል። በዛሬው መረጃችን የመኪና ዋጋ በከፍተኛ ሁኔታ ቀንሷል መባሉን በተመለከተ አጭር መረጃ ይዘንላችሁ መጥተናል። አብራችሁን ከቆያችሁ መረጃዎቹን በዝርዝር እናቀርብላችኋለን። ለዩቲዩብ ቻናላችን አዲስ ከሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ ቤተሰብ እንድትሆኑ በዚህ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። በብዛት የመኪና ዋጋ እየጨመረ ቢሆንም አንዳንዴ ከፍና ዝቅ ሲልም ቆይቷል። የአዳዲስ መኪናዎች ዋጋ ባለፉት 3 ሳምንታት በከፍተኛ ደረጃ ቀንሷል። ይህም የመኪና ገበያው አሁንም ከፍተኛ መዋዠቅ ውስጥ መሆኑን አሳይቷል ሲል ሪፖርተር አስነብቧል። የዋጋ ቅናሹ የመጣው ማዕከላዊ ባንክ ተሽከርካሪዎችን ጨምሮ 37 እቃዎች ወደ ሀገር ቤት እንዲገቡ የውጭ ምንዛሪ እንደማይሰጥ ካሳወቀ ከሁለት ወራት በኋላ ነው። የውጭ ምንዛሪ ክልከላው አዳዲስ መኪኖችን የሚያስገቡ የንግድ ድርጅቶች በአሮጌ መኪኖች የሚደርሰውን ብክለት ለመቀነስ የተጣለውን ዝቅተኛ ቀረጥ ተጠቃሚ እንዳይሆኑ አድርጓል። እንደ ሪፖርተር ዘገባ በመስቀል ፍላወር አካባቢ የሚሰራ አዝመራው ግርማ የተባለ የመኪና ደላላ አንዳንድ ተሽከርካሪዎች እስከ ግማሽ ሚሊዮን ብር ቅናሽ አሳይተዋል ብሏል። በገበያ ውስጥ በጣም ተፈላጊ የሆነው መኪና ሱዙኪ ዲዛይር 2022 ነው። የዚህ መኪና የገበያ ዋጋ 1.8 ሚሊዮን ብር ገብቷል። በብሔራዊ ባንክ ዶላር እንደሚከለከል ከመገለጹ በፊት ሱዙኪ ዲዛይር እስከ 2.3 ሚሊዮን ብር ይሸጥ ነበር። እስከ 2.8 ሚሊዮን ብር ይሸጥ የነበረው የ2022ቱ ሱዙኪ ስዊፍት አሁን በ2 ሚሊዮን ብር እየተሸጠ መሆኑን ውስጥ አዋቂዎች ይናገራሉ። በአሮጌ መኪኖች ገበያ ላይም ተመሳሳይ የዋጋ ቅናሽ ታይቷል። እንደ ቶዮታ ያሪስ አውቶማቲክ ያሪስ ማለት ነው ያሉ መኪኖች ዋጋቸው ከሩብ ሚሊዮን ብር በላይ መቀነሱን ለማወቅ ችለናል። አሁን በ1.2 ሚሊዮን ብር እየተሸጠ ይገኛል። የሚገርመው እንደ ወያኔ ያሉ መኪኖች ዋጋ እንኳን ከ800 ሺህ ብር ወደ 650 ሺህ ብር ቀንሷል ያለው በ22 አካባቢ የመኪና ነጋዴ ተናግሯል። የዋጋ ለውጡ ባለፉት 2 ወራት ውስጥ የተሽከርካሪ ፍላጎት ከመቀነሱ ጋር የተያያዘ ነው ብሏል። ከውጭ ምንዛሪ ገዳው ጋር የተያያዘ አይመስለኝም። ለምሳሌ አብዛኞቹ የአዳዲስ መኪና ገዢዎች የባንክ ሰራተኞች ነበሩ። ባንኮች እንደ በፊቱ ከፍተኛ መጠን ያለው ብድር ባለማጽደቃቸው ከቅርብ ጊዜ ወዲህ እንደ በፊቱ መኪኖችን ሲገዙ አንመለከትም ሲል ነጋዴው አክሏል። ሌላው በገበያ ላይ ያለው ተፈላጊ የሆነው መኪና ቶዮታ ቪትዝ ሲሆን ይህም ከፍተኛ የዋጋ ቅናሽ አሳይቷል። ባለፉት 2 ወራት ከነበረበት ከ1.5 ሚሊዮን ብር ወደ 1 ሚሊዮን ብር ቀንሷል። ውድ ቤተሰቦቻችን እስካሁን ያሰማናችሁ ሪፖርተር ጋዜጣ የመኪኖች ዋጋ በከፍተኛ ደረጃ መቀነሱን በተመለከተ ያወጣው ሪፖርት ነው። በዚህ ዙሪያ እኛም መረጃዎችን አሰባስበናል። በመኪና ሽያጭ ላይ የተሰማራ አንድ ነጋዴ አንዳንድ መኪናዎች መቀነሳቸውን ነግሮናል። በተለይም ዲዛይር የተባለው መኪና በትክክልም ዋጋው መቀነሱን ገልጾልናል። ከዲዛይር በተጨማሪ ሌሎችም የሱዙኪ ምርቶች ቀንሰዋል ሲልም ገልጿል። እኛም በተለያዩ የመኪና መሸጫዎች ተዘዋውረን እንዳየ ነው አዲስም ሆኑ የለጠፉ የሱዙኪ ምርቶች ዋጋቸው ቀንሷል። 2.4 ሚሊዮን ብር ገደማ ደርሶ የነበረው ዲዛይር አሁን እስከ 1.8 ሚሊዮን ብር እንደሚሸጥ አረጋግጠናል። ስዊፍትን ጨምሮ ሌሎች የሱዙኪ ምርቶችም ከፍተኛ ቅናሽ አሳይተዋል። ሌሎች የመኪና አይነቶች ግን ዋጋቸው ባለበት ነው። በተለይም የቶዮታ መኪናዎች ዋጋ ምንም ቅናሽ አላሳየም። ቶዮታ ኮሮላ 1.8 ሲሸጥ ተመልክተናል። ቶዮታ ያሪስ እና ቪትዝም ከ1.4 ሚሊዮን ብር በላይ እየተሸጡ መሆኑን አረጋግጠናል። ከጉብኝታችን መረዳት የቻለው የሱዙኪ ምርቶች ዋጋቸው መቀነሱን ነው። እስከ 600 ሺህ ብር ገደማ የቀነሱ የሱዙኪ መኪናዎች ተመልክተናል። ሌሎች የመኪና ብራንዶች በተለይም ቶዮታ ዋጋው አለመለወጡን ለመታዘብ ችለናል። ውድ የአዲስ ቢዝነስ ቤተሰቦች ከሰሞኑ ሪፖርተር ጋዜጣ የመኪኖች ዋጋ መቀነሱን በተመለከተ እኛም አንድ ዘገባ ይዘንላችሁ መጠን ነበር። ከዚህ ዘገባ በኋላ ወደ ተለያዩ የመኪና መሸጫ ቦታዎች በመዘዋወር አሁን ያለውን የመኪኖች ዋጋ ለመመልከት ችለናል። በዚህም ከሱዙኪ ውጭ ያሉ መኪኖች ዋጋቸው አለመቀነሱን ለመረዳት ችለናል። እነዚህንና ሌሎች ቢዝነስ ነክ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን ሰብስክራይብ አድርጉ። ቸርን ሰንብት።